ጤና ይስጥልን የሁለገብ ቲዩብ ተከታታዮቻችን እንደምን ሰነበታችሁ? ሰላም አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ ያው እንደተለመደው በዛሬው ዕለትም ሌላ ይዤላችሁ ቀርቤያለሁ። በጣም እንድትከታተሉት ጋብዛለሁ። በጣም ደስ የሚል አፕ ነው ይዤላችሁ የቀረብኩት። ከዛ በፊት ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ። እኔን ታበረታቱኛላችሁ፣ ሰብስክራይብ አድርጉ። ቀጥታ ወደ ፕሮግራም ይገባሉ። ያው ጓደኞቼ እንደምታውቁት አኒሜሽን መስራት በጣም ከባድ ነው። ብዙ ውስብስብ የሆኑ ጥረቶችን የሚጠይቅ እንደዚሁም ፕሮግራመር መሆን የሚጠይቅ ስራ ነው። ያው ደግሞ አኒሜሽኖች ደግሞ በተቻለ መጠን እኛ በተለያዩ ፕሮግራሞች ላይ ስንጠቀምባቸው በጣም ትኩረት የሚስቡ እንደዚሁ ቻናላችን ላይ ደግሞ ስንጠቀማቸው ደግሞ ይበልጥ ደግሞ የሰው ትኩረት የሚስቡ ሆኖ ነው የምናገኛቸው። በዚህ ዓለም ውስጥ የተሻለ አኒሜሽን እየፈጠር የተሻለ ቴክኖሎጂን ለመታገዝ የተለያዩ ስራዎችን እንሰራለን። ሌሎች ሀገራት ላይ በተሻለ መልኩ ይጠቀሙበታል። የአኒሜሽን ቴክኖሎጂ ስብስብ የሆነ ስራን የሚጠይቅ ነገር ነው ማለት ነው። ነገር ግን እኔ በማሳያችሁ በዚሁ አፕሊኬሽን ምንም አይነት እውቀት ተጨማሪ እውቀት ወይም ፕሮግራመር መሆን ሳያስፈልገን አፕሊኬሽኖችን ብቻ በመጠቀም ያው አኒሜሽን ሰርተን ለፈለግነው ዓላማ የምናውልበት አፕ ነው። እንድትከታተሉ ጋብዛለሁ። አፕሊኬሽኑ ያው እንደምታዩት ፕሮታጎን ይባላል። እዚህ በግራ ላይ እንደምታዩት ፕሮታጎን ይባላል። እሱን እንከፍተዋለን። ስትከፍቱት እንዲሁ ነው የሚመጣው። ከተከፍቷል። ከዛ ከከፈትነው በኋላ እቺ መሃል ላይ ያለችውን እሷን እንጫናለን። እንዲሁም ትመጣለች። ከዛ ምንድነው የምናደርገው? ካራክተር እንመርጣለን። የመጀመሪያው ስራችን በዚህ አፕ ውስጥ ካራክተራችንን እናዘጋጃለን። ያው በፊልሙ ኢንዱስትሪ ውስጥ ካራክተር ማለት ድራማ ወይም ደግሞ የሆነ ትወናውን የሚከውንልን ገጸ ባህሪ እንደማለት ነው። ስለዚህ ገጸ ባህሪያችንን እኛ እንስላለን ማለት ነው ካራክተራችንን። ስለዚህ ካራክተር የምትለዋን እንጫናለን ከላይ። እነዚህ በነገራችን ላይ እኔ ባይ ዲፎልት የሰራዋቸው ናቸው፣ ግን አዲስ ለእናንተ ለማሳየት አዲስ ካራክተር እንፈጥራለን። ስለዚህ ክሬት ኒው የሚለውን እንነካዋለን። ክሬት ኒው እንላለን። ከዛም እንመርጣለን። ለምሳሌ ካራክተራችን ምን አይነት ነው? ወንድ ካራክተር ነው የምንፈልገው፣ ሴት ካራክተር ነው የሚለውን በፍላጎታችን የሚወሰን የሚሆነው። ለምሳሌ አሁን እኔ ፊሜል ብለው እዚህ ላይ ሜል ማድረግ እንችላለን። በነገራችን ላይ እስቲ ፊሜል እናደርገው። ፊሜል እናደርጋለን። ከዛ እቺ የጭንቅላት ምልክት ያለችው እሷን ስንነካ ያው ዲኮር እናደርገው ነው። እዚህ ላይ እንደፈለጋችን እየመረጥ ቅርጹን እንመርጣለን። ደስ ያላችሁን ማድረግ ትችላላችሁ እናንተ። ለምሳሌ ይሄን ባረገው እኔ ዜን ከለሩን ደግሞ ታች ላይ የምታዋቸው ከለሩን ከዚህ መምረጥ ይቻላል። ደስ እንዳላችሁ ከለር መምረጥ ይቻላል። ለምሳሌ እኔ ይሄን ላድርገው ከለሩን መሀለኛውን። ዜን ጸጉር ይሄን ማድረግ ይቻላል ደስ እንዳላችሁ። ለምሳሌ ይሄን ባረገው ከለሩ ከታች መምረጥ ይቻላል። ካራክተሩን የማሳመር ስራ ነው። ያው ሴት ስለሆነች ጺም አያስፈልጋትም፣ ስለዚህ አጥፋዋለሁ። አይን ላይ እንሄዳለን። አይን ላይ እናንተ በተመቻችሁ መልኩ ማሳመር ትችላላችሁ። ነገራችን ላይ ቅንድብ፣ ዜን መነጽር ከፈለጋችሁም አለ ያው ማድረግ ትችላላችሁ፣ ግን ስላልተመቸኝ ተዋለሁ። ልብሷንም እናሳምራለን። ከለር ደስ ያለኝን ከለር ልብሷን ሱሪም ከፈለግን እዚህ ላይ መምረጥ እንችላለን። ጫማ ይሄን እናደርጋለን። ከዛ ደግሞ ምናልባት ባክግራውንድ ለመቀየር ከፈለግ ላይ ጫፍ ላይ ያለችዋን ቺንን ነካና ባክግራውንድ መቀየር እንችላለን።
ካራክተሯ እንድታምርልን እኛ ደስ ባለን መልኩ ማድረግ እንችላለን። ይሄን እንደምታዩት ይቀያየርልናል። ከለር ምርጫችን ነው። ምሳሌ ይሄን ባረገው በቃ ጨረሱ። ይሄን አድርጌ ይችን ከላይ ላይ ያለችዋን የሰረዝ ምልክቷን ወይም ባክ ምልክቷን እሷን ነካለሁ። ሴቭ ያደርግልኛል። ይሄው አሁን ያደረገልኝ እዚህ ፊት ላይ የምታዩትን ይችን ያደረገልኝ ይችን የሰራው አሁን ካራክተር ጨርሻለሁ። ካራክተሯን ሰርቼ ከዛ ምንድነው ማረገው ፕሎት የምትለይች የምታዩት እሷን ፕሎት ነካና እንደማረግ ክሬት ኒው የሚለውን ጫናለሁ። እንዲሆነ ይመጣል። ከዛም ምንድነው የሚሆነው የመጀመሪያ ስራዬ ከላይ ከጫፍ ላይ ያለችዋን ይችን በተነካና ሲን ወይም ደግሞ እይታውን ምን መምሰል እንዳለበት እመርጥለታለሁ። ሲን የምትለዋን ይችን ነካለሁ። የት ለምሳሌ ካፌ ላይ ወይስ ደግሞ ሬስቶራንት ላይ የት የሲኑ ምን ይመስል የሚለውን ነው የሚያሳየው። ለምሳሌ ነው ካፌን ብቻን የካፌ ገጽታ እንዲይዝ ያደረገው ማለት ነው። አያችሁት? ካፌ ዜን ካፌ ካደረኩት በኋላ ካራክተር የሚለው ላይ ነካና ቅድም የክሬት ያደረኳትን ካራክተር አስገባለታለሁ። ይሄው እንደምታዩት ገብታለች። ዜን እንደገና ደግሞ ሌላኛው ሁለተኛ ካራክተር ደግሞ ጨምራለሁ። ታች ላይ ካራክተር ምትላለች እሷን አሁንም ነካለሁ። ሌላ ለምሳሌ እሷ ወንድ ባረግ ሁለተኛውን ካራክተር ወንድ ባረገው ለምሳሌ ይሄን ላርገው ጆሲን ወይም ማህተማ ጋንዲ የሚባላል እሱን ባረገው አሁን ሁለቱ ቀርበዋል። ዜን እንትኑን መቀየር ይችላል። በነገራችን ላይ በራይት በኩል በቀኝ በየት በኩል ይምጡ ፖዚሽናቸውን የመቀየር ስራ መስራት እንችላለን። እዚህ እንደምታዩት ዶር ምናምን የሚላል ሌሎች አማራጮች አሉ። እነሱን እናንተ ማስተካከል ትችላላችሁ። እዩት። አሁን እንደፈለገኝ እየቀያየርኩ ፖዚሽናቸው መቀየር እችላለሁ። ይሄን ካደረኩ በኋላ ቀጣይ ስራያ ደግሞ ምንድነው የሚሆነው ላይ ላይ ያለችዋን ይቺ ከላይ ያለችዋን እሷን ጫናለሁ። ዜን ምንድነው ማረከው ካራክተር መርጣለሁ። እዚህ በቀይ ምልክት ቀይ የተሰመረበት እሱ ካራክተር መርጣለሁ። መጀመሪያ ማን ያወራ የሚለው ነው። ወንዱ ማህተም ጋንዲ እሱ እንዲያወራ ከፈለኩ ወይም ደግሞ ቪኪ የምትባለው ካራክተር እንድታወራ ከፈለኩ መጀመሪያ ቪኪን ጫናለሁ። ዜን ይሄው አምጥቶልኛል። ከዛ እዚህ ሳጥኗ ውስጥ ኒውትራል የሚል አለ። እሷን ጫንና ምን አይነት አክት ታሳይ የሚለው ነው። እዚህ ላይ በነገራችን ላይ የሚዘርዝር በርካታ የሆነ እንትን አለው። ለምሳሌ አንዱን ላሳያችሁ። ከላይ አኪዩዚንግ የሚል አለ። አኪዩዚንግን በጫን ይው አያችሁ እንትኑ ራሱ የምታረገውን ነገር ያሳየኛል። ለምሳሌ አፍሬድ እዚህ ላይ የአፍሬድ ምልክት በጫን ራሱ በቃ ምን አይነት አክት ታሳይ የሚለውን የሚያሳየኝ እሱን እኔ እናንተ ደስ እንዳላችሁ የምታደርጉት። ለምሳሌ አሁን አንግሪ ላይ ባረገው ይሁት ተናደ ያሳየኛል። ዜን ዲያሎግ ጽፋለሁ። ራይት ዲያሎግ የሚላል ለዚህ ታች እሷን ነካረግና ምሳሌ ምን እላለሁ ጉድ ሞርኒንግ ብዬ ብጽፍ ጉድ ሞርኒንግ ማን ነው ከላይ እንትን ያልኩት ጋንዲ ነው አይደል ስሙ። ጉድ ሞርኒንግ ጋንዲ ብላ ጠይቀዋለች። እንዲሆን ነው የማረገው። ግን ጉድ ሞርኒንግ እያለች መናደድ ስለሌለባት ለምሳሌ ሃፒ ሚል ካለ ሃፒ ላይ ባረገው ጥሩ ነው። ለምሳሌ ሃፒ ያለ እዚህ ላይ ዜን እሱ ደግሞ ምን ማድረግ አለበት መመለስ አለበት አይደል። ስለዚህ እዚህ ላይ እሷ ሃፒ እንትን ብላለች እሱ ደግሞ ይመልስላታል። ሌላ ካራክተር ፈጥራለሁ። ከላይ ሄጄን የነካዋት በነገራችን ላይ ካራክተር መርጣለሁ። ማን ነው ጋንዲን የሚሆነው ማተ ጋንዲ። እሱ ደግሞ ምን ይላታል ሃፒ ሆኖ እንዲመልስላት ስለምፈልግ ሃፒ ላይ ያረጋዋለሁ። ሃፒ ዜን እሱም ጉድ ሞርኒንግ ይላታል። ጉድ ሞርኒንግ ቪኪ ብሎ እሱም ይላታል። ዜን ሁለቱ አሁን ግሪቲንግ ላይ ናቸው ያሉት። ዜን አሁንም ከላይ ሄጄ እቺን የዲያሎግ ቦክሷን ከፍትና ጨምራለሁ። አሁን ካራክተሯ ማናት ቀጣይ ተረኛ የምትሆነው ቪኪ ስለሆነች ምን ትላለች ማለት ነው። ናይስ ቱ ሚት ዩ
ብለህ ልትጽፍለት ትችላለች ልትነግረው ትችላለች ናይስ ቱ ሚት ዩ ብትል እዚህ ላይ ምን መምሰል ለምሳሌ በዳንሲንግ አይነት ነገር እንድትነግረው ፈልግ ዳንሲንግ እንጫናለው እዚህ ላይ ዘይን እሱ ደግሞ ቀጣይ ምን ይላታል እሺ ዲያሎግ ቦክሱን ከፍተና እሱ ምን ይላታል ናይስ ቱ ሚት ዩ ቱ እኔም ስላገኘሁሽ ደስ ብሎኛል ብሎ ሊመልስላት ይችላል ግን እዚህ ላይ ምን አድርጎ ይመልስላት ለምሳሌ ያፊዝባት ብለን ብናስብ ቦሪድ እዚህ ላይ እንዲያርገን እንሰራዋለን እያለ ይቀጥላል ነገራችን ላይ ዜን ለምሳሌ አሁን ይሄን እስካሁን የሰራነውን እስቲ ቼክ እናድርገው ብለን ብናስብ እሺ የፕሌይ ምልክቷን እንነካለን Good morning, Gandhi. Good morning, Vicky. Nice to meet you. Nice to meet you too. ይሄው እንደምታውቁት ነው በጣም የሚያምር አኒሜሽን የሰራሁት በጣም የሚያምር ስለዚህ እንደዚህ ያደረግን ታች ድረስ የፈለግነውን ካራክተር የፈለግነውን ዲያሎግ በመውሰድ መስራት እንችላለን ቀጣይ እዚህ ከእንትኑ ላይ የማይክ ምልክቶች አሉ የራሳችንን ድምጽ ማስገባት እንችላለን በነገራችን ላይ የራሳችንን ድምጽ እንደንትን ማስገባት እንችላለን እነሱ ከሚናገሩት በላይ እኛ ማስገባት እንችላለን ለምሳሌ አሁን እዚህ ላይ ዲያሎግ ቦክሱን ልክፈትና ቆይ እዚህ ላይ መከፍት አንድ ዲያሎግ ቦክስ ልክፈት ካራክተሯ ቪኪ ትሆን ከዛ ኒውትራል የሚለውን ለምሳሌ ዝም ብሎ ማንን ላድርገው አይ ሮሊንግ ባረገው የዋይኗን እያሽከረከረች ነው ሶ እቺ ማይኳን ጫንልና ሳይዋት አሁን የኔን ድምጽ ቀርጫዋለሁ ራይት ምልክቱን ነካለው ዜን እስቲ እንስማው Good morning, Gandhi. Good morning, Vicky. Nice to meet you. Nice to meet you too. Okay, sorry. Go ahead. Okay, እዚህ ላይ ሪከርዱን እንጫንና say what you mean okay nice to meet you too hello say what okay anyways እዚህ ማይኳን ተጭነን ድምጻችንን መቅረጽ እንችላለን ማለት ነው ሌላኛው ፊቸር ደግሞ እዚች ላይ የስክሪፕቶ ምልክት አለች እሷን እንጫንና ምን ማድረግ እንጀምራለን ማለት ነው ቴክስት መጻፍ እንችላለን ለምሳሌ ጉድ ሞርኒንግ ወይም ደግሞ ግሪቲንግ ብለን ብንጽፍ ግሪቲንግ ብለን ብንጽፍ አያችሁ ስክሪኑ ላይ ይወጣልናል ማለት ነው ስለዚህ የምንፈልገውን ነገር ከላይ እንዲመጣልን ጽሁፉ ራሱ እንዲመጣልን ለማድረግ እቺ የስክሪፕቶ ምልክቷን ሌላ ደግሞ እዚሁ ከላይ የደወል ምልክቷን እሷን ብንጫን እሷን ተጭነን ደግሞ ሳውንድ ኢፌክት ማስገባት እንችላለን ለምሳሌ ሳውንድ ኢፌክት እሷን ነክተን ሮማንቲክ ኮርድ የሚል እሱ ነው ብንሰማው ተመልከቱ የሆነ ድምጽ ገብቷል ወይም ደግሞ ለምሳሌ ሌላ ብንቀይርለት ይሄን ብናረጋው ይሄ ወይም ደግሞ ሌላ ፓርት ያውን ተመልከቱ ስለዚህ የተለያዩ እንትኖች ድምጾችን የምናስገባበት ነው ድምጽን በነገራችን ላይ ሳውንድ ነገር ሙዚቃ ምናምን ከላይ ያለችዋ የሙዚቃ ምልክት እሷን በመጫን እናስገባለን ማለት ነው ብዙ አይነት ፊቸር ነው ያለው ይሄን ካደረግን በኋላ መጨረሻ ላይ ፋይናላይዝ ካደረግን ከተመቸን በኋላ እናውጣና ለፈለገን ዓላማ እንጠቀምበታለን ማለት ነው በጣም የሚያምር ዲያሎግ ነው
ዜን መጨረሻ ላይ ሴቭ ለማድረግ ይች በቢጫ ምልክት ያለችዋን እሷን አንዴ እንነካና ሴቭ ቪዲዮ ፋይል ይለናል። እሷን እንነካለን። ዜን ምንድነው የምናደርገው ኤክስፖርት ዊዝ ሰብታይትልስ ወይም ደግሞ ኤክስፖርት ዊዛውት ሰብታይትልስ የሚለውን አንዱን እንነካለን። ያው ወደ ሚሞሪ ካርዳችን እየገለበጠልን ነው ማለት ነው ያለው። ትንሽ እንጠብቀዋለን። ኦኬ ሼር ላርግልህ እያለ ነው። ይችን የባክ ምልክቷን ነካለሁ። አሁን ሼር እንዲያርግልኝ ስለማልፈልግ ማለት ነው። ዜን ቀጥታ ብንወጣና ሚሞሪያችን ውስጥ ብንገባ እናገኘዋለን። ይሄ ያሁኑን ሚሞሪያችን ውስጥ ብንገባ ጋለሪያችን ውስጥ ይሄው እንደምታዩት ይሄው ሴቭ ተደርጓል ማለት ነው። ይሄው ስለዚህ በቀጥታ ለፈለግነው መዋል እንችላለን። በዚህ መልኩ Nice to meet you. Nice to meet you too. ለትምህርታዊ ዝግጅቶች እና ሌሎችም ነገሮች እንደዚህ እያደረግን መጠቀም እንችላለን ማለት ነው። እችም እንደወደዳችሁ ተስፋ አደርጋለሁ። ስለዚህ በበለጠ እናንተ አውርዳችሁ ተጠቀሙበት። ያኔ ሁሉም ነገር እያያችሁ ስትጠቀሙት ትደሰቱበታላችሁ የሚል እምነት አለኝ። ይመቻችሁ። ሼር፣ ላይክ፣ ኮሜንት ማድረጋችሁን አትርሱ። እንግዲህ ስለጋራችሁ ደስ ብሎኛል። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ቻው ቻው።